عندي سوالف موت نسايقر ما وقلو بمبي نورا وسرا وسمون تفلو حياتي لالفاتشو نازيب لالاتشو زادير مسرانات مسترلم بتلاقي لجوتشو زادير مسلام النابت إرخاص عبدو بيت سابوتشو يا سمانال ودنيا چن عبروه ينبرا بحبو كبول ميال تريو እስክንድር ላቀው የህይወት ታሪኩን ያነባል። ከዛ በኋላ የአበባ መስጠት ስነ ስርዓት ይኖረናል። መስፍሬን አጣሉ። አርቲስት መስፍን ጌታቸው አጭር የህይወት ታሪክ። አርቲስት መስፍን ጌታቸው ከአባቱ ጌታቸው ደምሴ ከናቱ ወይዘሮ ሎሚናት ገብረ መስቀል በ1963 በአዲስ አበባ ከተማ ሰንጋተራ አካባቢ ተወለደ። የመጀመሪያ ደረጃ ትምህርቱን በአዲስ አበባ ተከታትሎ ወደ ሐረር ከተማ በመሄድ ኑሮውን ከቤተሰቦቹ ጋር ጀመረው። አርቲስት መስፍን ጌታቸው የሁለተኛ ደረጃ ትምህርቱን በሐረር ከተማ ተከታትሏል። ለጥበብ ባለው ፍቅር በባህልና ስፖርት ቢሮ የቲያትር ስልጠና በመውሰድ ወደ ኪነ ጥበቡ ሙያ የተቀላቀለው መስፍን ጌታቸው ኢትዮ ብስራት ቲያትር ቡድን በማቋቋም ከመሰል ወጣቶች ጋር የአካባቢውን የቲያትር ጥማት ማርካት የቻለ ወጣት ነበር። በ1987 ሰቀቀን የተሰኘ ቲያትር ይዞ ወደ አዲስ አበባ ከቡድኑ አባላት ጋር በመግባት የተለያዩ ፈተናዎችን የተጋፈጠ መራብ በመጠማት በረንዳ በማደር በይቻላል መንፈስ ምሳሌ የሆነ ለጥበብ ዋጋ የከፈለ ደራሲ ዳይሬክተርና ተዋናይ ነበር። የገጠሙትን ተግዳሮቶች በድል በመወጣት በ1988 ዓመተ ምህረት በአዲስ አበባ ባህል አዳራሽ በመላው አገሪቱ የቀረበውን ሰቀቀን ቲያትር በደራሲነት በማዘጋጀት በአዲስ አበባ ስራውን የጀመረው መስፍን ጌታቸው የደመና ጉዞ የተሰኘ ቲያትር በራስ ቲያትር አዳራሽ በማቅረብ ውጤታማ ሆኗል። ዙምራ የተሰኘ ተወዳጅ ፊልም በተለያዩ ሲኒማ ቤቶች ታይተውለታል። አርቲስት መስፍን ጌታቸው በቅዳሜ መዝናኛ ፕሮግራም በርካታ ድራማዎችን በጸሐፊነት በተዋናይነት ያቀረበ ሲሆን በእሁድ ፕሮግራም ለበርካታ ሳምንታት የቀረበው የልደት ጧፍ ተከታታይ ድራማ ተወዳጅ ስራው ነበር። በፖፑሌሽን ሚዲያ ሴንተር አዘጋጅነት የቀረበው የቀን ቅኝት የሬዲዮ ድራማ በደራሲነት ጉልህ ሚና የነበረው ሲሆን መንታ መንገድ፣ ማለዳ፣ ስብራትና የኛ በተሰኘ ተከታታይ ድራማ ጸሐፊነት ሚናው እጅግ የላቀ አስተዋጽኦ አበርክቷል። ሰው ለሰው በተሰኘ ተከታታይ የቴሌቪዥን ድራማ መስፍን እምቅ የጸሐፊነት ያዘጋጅነት ብቃቱን ያሳየበት ስራው ሲሆን በተጨማሪም ዘመን ተከታታይ የቴሌቪዥን ድራማ በህዝብ ዘንድ አድናቆት ያገኘለት ሌላው የቴሌቪዥን ስራው ነበር። አርቲስት መስፍን ጌታቸው ሐሳቡን በመጽሔት በራዲዮና በቴሌቪዥን የውይይት ፕሮግራሞች ላይ ያለ ፍርሃት የሚገልጽ ለሀገሩና ለህዝቡ ለሰው ልጅ በሙሉ በጎ የሚመኝ ኢትዮጵያዊ ነበር። በሁሉም መስክ አድጋ የምትታይ ሀገር ለማየት እየጓጓና ተስፋ እያደረገ ህልሙንና ተስፋውን ሕያዋን እንዲያሳኩ በመተው ባደረበት ድንገተኛ ህመም በሕክምና ሲረዳ ቆይቶ ሚያዝያ 17 2013 ከዚህ ዓለም ተለይቷል። አርቲስት መስፍን ጌታቸው ባለትዳር የሁለት ሴትና የአንድ ወንድ ልጅ አባት ነበር። አርቲስት መስፍን ጌታቸው በሦስት ልጆቹና በሕያው ሥራዎቹ ሲታወስ ይኖራል። ለቤተሰቡ፣ ለጓደኞቹ፣ ለአድናቂዎቹ መጽናናትን እየተመኘን ፈጣሪ ነፍሱን በአጸደ ገነት ያኑርልን። መስፍን የጥበብ ጀግና ታጋይ ነበር። ዛሬ ቢለየንም ሁልጊዜ በስራዎቹ ታስሮ ይኖራል። ያው እንደሰማችሁ ታሪኩ የመስፍኔ የብዙሃን ሰዎች የኢትዮጵያ ሕዝብ አንድ ሀብትን የነበረው በጣም ብዙ ራዕይ የነበረው ሰው ነውና እጅግ በጣም ነው የምናዝነው። ዳዊትን ወደዚህ ጋብዛለን። አበባ የማስቀመጥ ስነ ስርዓት ነው የሚካሄድ። አበባ ለወንድማችን መስፍን ጌታቸው አበባ ያበረከቱልን ከኢትዮጵያ ብሮድካስት ኮርፖሬሽን ባዩ ሞልቶ ከእንግሊዝ
ኒው ላይን አድቨርታይዚንግ ጋዜጠኛ ተመስገን ደሳለኝ ከስራ ባልደረቦቹ ጋር ከጓደኞቹ ከቤተሰቦቹ ከህብረት ለበጎ አርቲስት ሰለሞን ጎጓለ አርቲስት ቴድሮስ ካሳሁን ቴዲ አፍሮ ከነቤተሰቦቹ አርቲስት ሰለሞን አለሙ ከኢቢኤስ ቴሌቪዥን ከሐረር የስነ ጥበብ ባለሙያዎች ከዘመን ድራማ ኩሮች አርቲስት ሳምሶን ቤቢ አርቲስት ሃና ዮሐንስ አርቲስት ማህደር አሰፋ አርቲስት ዘላለም ኩራባቸው አቶ ዳዊት ሽዋግዘው ዶክተር ንጉሴ ተፈራ ከፖፕሌሽን ሚዲያ ሴንተር አቶ ነብዩ ተካልኝ ጋዜጠኛ መስፍን አሰፋ ከብሔራዊ የደም ባንክ አቶ አብዮት አቶ መሐመድ ሬድዋን ናቸው። ወንድማችን ቢሞት እንኳን ስራዎቹ አይሞቱምና ስለዚህ እግዚአብሔር በሰራው ስራ ደግሞ ምንም ማድረግ አንችልም። ነፍሱን በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍ ብለን መጸለይ ብቻ ነውና ፍታቱም ደግሞ እንደሚታወቀው ከዚህ በላይ ፍታት ይደረግለት ነበር ለሱ ከዚህ በላይ ሽኝት ይደረግለት ነበር። ነገር ግን በቤተ ክርስቲያናችን ስርዓት ይህ ሳምንት የህማማት ሳምንት ስለሆነ ፍታቱ ሁሉ በትላንትና ሁለት የሳምንቱ ሙሉ ተፈቷል። ወንድማችን በዚህ አጋጣሚ ትላንትና በተጸለየው ጸሎት ሁሉ ፍታቱ ተፈጽሟል ማለት ነው። ከዚህም በላይ ደግሞ መልካም ስራዎቹ የበለጠ ስለሱ እየተናገሩ ስለሱ እየመሰከሩ ይኖራሉ። ከዚህም በኋላ ብፁዕ አባታችን አንጋፋው ታላቁ አባታችን በመካከላችን ይገኛሉ። እሳቸው ቃለ ምዕዳንና ቡራኬ ይሰጡናል። ወደ ብፁዕ አባታችን ወደ ብፁዕ አቡነ ፊሊጶስ እግዚአብሔር አሳ ገብረ ኃይለ ገብርኤል የወንድማችንን የልጃችንን ኃይለ ገብርኤልን ነፍስ በአብርሃም በያዕቆብ በይስሐቅ እቅፍ ስር ያኑርልን። ክቡራን እግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት፣ ሊቃነ ምስጢር ዲያቆናት፣ የወንድማችን ቤተሰቦች፣ አዘንተኞች፣ በዚህ ሽኝት ላይ የተገኛችሁ ወዳጅ ዘመዶች በእግዚአብሔር ስም ሰላም እንደምን አላችሁ? ዘመናት ጌታ ዘመናትን አሳልፎ የሚለው ኃጢአት አምላካችን ኃጢአት በደላችንን መተላለፋችንን ሳይቆጥር እስከዚህ ሰዓት የሰበሰበን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እኔ ወደ እርሱ ሄዳለሁና እርሱ ግን ወደ እኔ ስለማይመጣ አላዝንም። ይህንን የተናገረው ታላቁ ነቢይ ታላቁ ንጉሥ እግዚአብሔር እንደ ልቤ ብሎ የተናገረለት ቅዱስ ዳዊት ነው። ቅዱስ ዳዊት የገጠመውን ችግር፣ የገጠመውን መከራ፣ የገጠመውን ሐዘን ለመጽናናት ለመረጋጋት በፈለገና ባሰበ ጊዜ እርሱ ወደ እኔ አይመጣም፣ እኔ ግን ወደ እርሱ እሄዳለሁ፣ ስለዚህ ማዘኔ ማልቀሴ መተከዜ ለውጥ የለው ለውጥ አያመጣም ብሎ ተናገረ። እንግዲህ እንደምታውቁት የሰው ልጅ በዚህ ምድር ላይ ሲኖር የጊዜ ጉዳይ ነው እንጂ ሁሉም ይሄዳል፣ ሁሉም ይጠራል። ተራችንን ነው የምንጠብቀው። እናም ሐዘን ሞት መቼ ቢሆን መቼ ሐዘንን ይዞ ነው የሚመጣው? ሁል ጊዜም ሞት ያላንኳኳበት፣ ሞት ያልገባበት፣ ሞት ያልጎበኘው ቤተሰብና ሕይወት የለም። ችግሩ መቼ ነው የምንጠራው? ምን ሰዓት ነው እየተጠራን ያለ ነው የሚለው ነው ትልቁ ጥያቄ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ በሶስት የእድሜ ደረጃ ጠዋት እመጣ ይሆን፣ መሀል ቀን ላይ እመጣ ይሆን፣ ማታ እመጣ ይሆን፣ አታውቁምና ተዘጋጅታችሁ ኑሩ ነው ያለ።
ስለዚህ እንግዲህ ከሰው ልጅ የሚጠበቀው በጊዜው ሰርቶ በጊዜው ተዘጋጅቶ መጠበቅ ነው። እንግዲህ በታሪክም እንደምናውቀው ልጃችን ወንድማችን ብዙ ስራዎች በዚህ ትንሽ እድሜ ውስጥ ብዙ ስራዎችን ለሀገርም ለቤተሰብም ለማህበረሰብም ያቀረበ ለቤተ ክርስቲያንም የሰራ ልጅ እንግዲህ በትንሹ እድሜው ረጅም ታሪክ የሰራ ስለሆነ ልክ ነብዩ እግዚአብሔር ቅዱስ ዳዊት እንዳለው እኔ ወደ እርሱ ሄዳለሁና እርሱ ወደ እኔ ስለማይመጣ ፈጽሜ አላዝንም ብሏል። ብዙ ወንድሞቻችንን ሸኝተናል፣ ብዙ ወቶቻችንን ሸኝተናል። እንደዚሁ እንዳልኩት ሞት ልቡን ወቅቶ ወቅቶ ያላቆሰለው ሰው የለም። ግን የሚገርመው ሞትን ማቆሰል፣ ሞትን ማሳዘን፣ ሞትን ማሸነፍ የምንችለው መልካም ስራ በመስራት ብቻ ነው።